ነገር ግን አሁን ሰው መንግስት የሚጠይቀው መንግስት የሚወቅሰው ደካማም ቢሆን መንግስት ላለው ነው። መንግስት ባይኖር እኮ አይጠይቅም አይወቅስም። መንግስት ለመውቀስ ያልታደሉ ጎረቤቶች እኮ አሉ። መውቀሳችን በራሱ ስላለን ነው። መጠየቃችን በራሱ ስላለን ነው። ያንን በጋራ ትርክት እየገነባን ተቋም እያደረግን ብንሄድ ያዋጣል ብለን ማሰብ ከሁላችን የሚጠበቅ ይመስለኛል። መጪው ዘመን አደገኛ ነው። ቅድም ተነስቷል። መጪው ዘመን አደገኛ ነው። ብዙዎች በብር የሰከሩበት፣ ብዙዎች በደህንነት የቆረቆዙበት ዓለም ነው። መሳሪያ ሁሉም በየሰፈሩ የሚያመርትበት ጊዜ ነው። ማንም ማንንም አለቃ ሆኖ ሊያስተዳድር የማይችልበት ሁኔታ እየተፈጠረ ነው ያለው። በዚህ ጊዜ ውስጥ የሺፍልት ማሰሪያው ልጥ እንደሚባለው ሰብሰብ ካላል መስተቀረ ተቋም ካልገነባን መስተቀረ ብዙ ኃይሎች ሊያዳክሙን ስለሚፈልጉ ለኢትዮጵያ መሰብሰብን የሚያስተል ጸጋ የለም። ከዚያ ውጭ ያለው ነገር ኪሳራ ነው። ደህንነትን ማራገፍ፣ ብልጽግናን ለሀገራችን ለትውልድ ማልበስ ከሁላችን ይጠበቃል። ደህንነት የምናረግፈው በስራ ነው። ብልጽግናን የምንለብሰው በትጋት በልፋት ነው። ሌላ መንገድ የለው። ይህን አስቦ መስራት ከሁላችን ይጠበቃል። ከኛ የከፋ ችግር ያላቸው ሀገራት ተወያይተው ይቅር ተባብለው የጋራ ትርክት ገንብተው እንደ ሀገር እየተጓዙ ነው ያሉ ከኛ የባሰ ለምሳሌ ደቡብ አፍሪካ መቼም ከአፓርታይድ የባሰ ነገር አፍሪካ ውስጥ አልነበረም። አፓርታይድ በጣም በጣም ዘርፈ ብዙ የሆነ ክፋት በውስጡ የያዘ አገዛዝ ነው። ግን ደቡብ አፍሪካኖች አዎ፣ ትናንት በደል ነበር፣ ችግር ነበር፣ አብረን መሳፈር አብረን መብላት አልቻልንም፣ ብዙ ነገር አጥተናል፣ ነገር ግን በሚያግባባን ትርክት ወደፊት መጓዝ አለብን ብለው ትሩዝ ኤንድ ሪኮንሲሌሽን የሚባል ተቋም አቋቁመው ላለፈው ችግር እውቅና ሰጥተው እንደ ሀገር እየተጓዙ ነው ያሉት። በሰብ ሰሃራ ትልቁን ኢኮኖሚ እየመሩ ነው ያሉት። ችግራቸው ከኛ የባሰ ነው። በደቡብ አፍሪካ ጥቁሮች ላይ የደረሰው በደል ኢትዮጵያ ውስጥ ማንም ላይ አልደረሰ። የእኛ በደል ስለሚያንስ ይረሳ አይደለም፣ እውቅና እንስጠውና እንገስግስ። እዛ ቆመን ባንቀር ጀርመን ውሰድ ሆሎኮስት በሚሊዮን የሚቆጠር ጁ ከዚያ በፊትም ከዚያ በኋላም ታይቶ በማያውቅ መንገድ የተጨፈጨፈበት ነው። ሕፃን የለም፣ ሴት የለም፣ ትልቅ ትንሽ የለም። ያንን ችግር እውቅና ሰጥተን እንለፍ ብለው አልፈው ይኸው ጀርመን በአውሮፓ ትልቁን ኢኮኖሚ እየመራች ያለች ሀገር ናት። ካናዳን ብንወስድ በዳይቨርሲቲ ምክንያት በጣም ረጅም ጊዜ ጭቅጭቆች ያላቸው ቢሆንም ለዛ ልዩነት እውቅና በፖሊሲ ሰጥተው መልቲካልቸር እንዳለን እውቅና እንስጥ፣ ለቋንቋ እውቅና እንስጥ ብለው በሰላም እየቀጠሉ አሉ። ሩዋንዳ በአጭር ጊዜ ውስጥ በጣም ከፍተኛ የሚባል ጭፍጨፋ ተፈጽሞባቸው ያን የሚያክል ሕዝብ አልቆ ሌላ መንገድ የለም እውቅናና እርቅ ነው ብለው አርታርቀው እውቅና ሰጥተው የተሻለ ስራ አፍሪካ ውስጥ እየሰሩ ካሉ መንግስታት አንዱ የሩዋንዳ መንግስት ነው። እኛ የተለየ ደረሰብን ብለን ከምንናገር በደል ይኖራል፣ ችግር ይኖራል፣ እውቅና ሰጥተን ተነጋግረን ተወያይተን እንዳይደገም ተምረን ማለፍ ጥሩ ይመስለኛል። ነገን ለማትረፍ፣ ነገን ለመዋጀት ትናንትናን በእውቀት ማለፍ ይፈልጋል። ኮንሽስሊ በእውቀት ግድ የለም ከነገው አይበልጥም ብሎ ማለት ይጠይቃል። አለበለዚያ ሁሌ በትናንትና ውስጥ ነው የምንኖረው ማለት ነው። ኢትዮጵያ ውስጥ ፖለቲከኛ የሚባል ተናጋሪ የሚባል ሰው ሁሉ ሰላም የለም፣ አንድነት የለም፣ ዘረኝነት በዛ፣ ጥፋት በዛ ብሎ የማይናገር ሰው የለም እንደምትሰሙት። ይህንን ችግር እውቅና ሰጥቶ መናገር ጥሩ ነው። ችግሩን ለመፍታት ምን አደረግኩኝ ብሎ ራስ መጠየቅን ያስፈልጋል። ችግሩን ስለተናገረ መፍትሄ
ብቻውን አይመጣም። ችግሩን እንኳን ከሰጠን በኋላ ለመፍትሄው አብረን እንተጋ መሆን አለብን። አንድ ሰው ከጓደኞቹ ጋር ሊዝናና ወጥቶ መዋኛ ስፍራ ያለ ይህ ሰው በበቂ ደረጃ ዋና የሚችል አይደለም፣ ግን ጓደኞቹ ጋር መዋኛውን ስፍራ ሲያይ ነሸጥ አደረገው እና ወላልቆ ዘሎ ገባ። እንደገባ ዋና ስለማይችል ማንቦጫረቅ ጀመረ፣ መጮህ ጀመረ። ድረሱልኝ ያለ እያለ እያለ እየሰመጠ ሄደ። ይህ ጓደኛቸው አብሯቸው የወጣ ሰው እየሰመጠ መሆኑን ያዩ ወዳጆቹ ተንጫጩ፣ ጮሁ። ተበላ፣ ጠፋ፣ አለቀ፣ ተወሰደ፣ ጮሁ። አንዳቸውም ዘሎ ውሃ ውስጥ አልገቡ፣ ብዙዎቹ ግን ጮኸዋል። እነሱ እየጮሁ በመንገድ እያለፈ የነበረ አንድ ሰው ሰውየው ሲወራጭ ሊበላ እንደሆነ አይቶ ከነ ልብሱ ከነ ጫማው ዘሎ ገብቶ ዋኝቶ ያንን ሰው ሊበላ ከነበረበት ውሃ አውጥቶት የሚደረግ የመጀመሪያ ድጋፍ አድርጎ ሰውየው መትረፉን ካረጋገጠ በኋላ ምንም ሳይናገር ጉዞውን ቀጠለ። ይህንን ሰውዬ እንደዚያ እየጮሁ እያለቀሱ ቢቀጥሉና ባይመጣ ኖሮ ይታደጉት ነበር ወይ ነው። ከነጫማው ዘሎ የገባ ሰው ነው የታደገው እንጂ የተንጫጩ ሰዎች አላዘኑትም። በመንጫጫት የምናመጣው ለውጥ የለም። ከነ ምናምናችን ዘለን ገብተን ለሰላም ለልማት ስንሰራ ብቻ የተሟላ ለውጥ ይመጣልና በዛ አግባብ ማየት ጠቃሚ ይመስለኛል። ኮሚሽኑን በሚመለከት በተደጋጋሚ ሪፖርት ቀርቦልናል። የተቋቋመበት ዋነኛ ዓላማ ችግር ስላለብን ነው። ችግር ባይኖር ኮሚሽን አናቋቁም ነበር። ነገር ግን ኮሚሽኑ እስኪ መልስ እስኪያመጣ ድረስ እስከዛ ወንጀለኞች ካሉ አይነኩ ደግሞ አይባልም። ወንጀለኛ ካለ እየጠየቅን ለውይይት በራችን እየከፈትን በኮሚሽኑ የሚገኙ ውጤቶችን ተቀብለን እንደ ሀገር በጋራ ለመቀጠል ብንሰራ መልካም ይሆናል ብዬ አስባለሁ። በውስጣችን በእኛ ፓርቲ በእኛ መንግስት ውስጥ በተሰገሰጉ ግለሰቦች ምክንያት በፖሊስ፣ በወታደር፣ በካድሬ፣ በህዝብ ላይ የሚደርስ ችግር አለ። ቅድም ተነሳው ምን እርምጃ እየወሰዳችሁ ነው ለሚለው ጥያቄ በውስጣችን በጣም በርካታ የተሰገሰጉ ኃይሎች አሉ። የእኛ አካሄድ የመጀመሪያው የሀሳብ ጥራት ለማምጣት የአቅም ግንባታ ስራ መስራት፣ ሁለተኛው በሂደት እያጠሩ እንክርዳዱን እየለዩ መሄድ ነው። ከዚህ አንጻር ባለፉት 6 ወራት በየደረጃው ካሉ አመራሮች 8% ገደማ ከስልጣን ተነስተዋል ወይም ተሸጋሽገዋል። ከ4% በላይ ተባረዋል። ከ4% በላይ ከደረጃ ዝቅ ብለዋል። ይህ በወታደሩም በፖሊሱም በካድሬውም በከፍተኛ ደረጃ ውስጣችን ለማጥራት ጥረት እያደረግን ነው፣ ግን አልጨረስንም። በገጠር እንደምታውቁት አርሶ አደሮች ዶሮአቸውን እንቁላል ካሳቀፉ በኋላ ጫካ ሲወጡ የቆቅ እንቁላል ካገኙ ይዘው መጥተው ያቺን ቤት ያለች ዶሮ ያሳቅፋሉ። የቆቅ ዶሮና የቆቅ እንቁላልና የራሷን እንቁላል ታቅፋ ጊዜው ሲደርስ የሚፈለፈሉ ቆቆችና ጫጩቶች ለአንድ ቀን ለሁለት ቀን በጋራ ዶሮዋ ስር ከቆዩ በኋላ ከፍ እያሉ ሲሄዱ በር ሲወጡ ቆቆቹ ትንሽ ለየት፣ ዶሮዎቹ ደግሞ ለብቻ፣ ትንሽ ሲቆዩ ደግሞ ራቅ። ከሳምንት 15 ቀን በኋላ ቆቅ ወደ ጫካ ይጠፋል፣ ጫጩቶች ይቀራሉ። ይሄ ኢትዮጵያ አርሶ አደሮች ያውቁታል። እኛ የታቀፍነው የቆቅ እንቁላል ሊኖር ይችላል። ያ የታቀፍነው የቆቅ እንቁላል ጫጩት መስሎ ከጫጩ ጋር ተፈፍሎ ሊሆን ይችላል። እራሱ ሂደት ግን እያጠራው ስለሚሄድ እየረገፈ ይሄዳል። ቻሌንጆቹም የሚያሳዩት እሱን ነው። የተቀላቀለ ብዙ ነው። በብዙ ምክንያት እየረገፈ እየረገፈ ትክክለኛው የዶሮ ልጅ የጊዜ ጉዳይ ነው። የጸና ፓርቲና መንግስት እየፈጠረ እንደሚሄድ ተስፋ ይደረጋል። ምን ከሆነ በሀሳብ ላይ ከቆመ በሀሳብ ላይ ከቆመ እና በርከት ያሉ ችግሮች አሉ። እያረምን እያረቅን እየሄድን
መሆኑን ለመግለጽ ነው።